የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ስፔን ለዩክሬናውያን ስደተኞች እየሰጠች ያለችውን አገልግሎት ለሌሎችም ሀገራት ስደተኞች ልትሰጥ እንደሚገባ ስፔን የሚገኙ ስደተኞች ጠየቁ። ጤና ይስጥልን። ሰላም። በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ 57 ዜናችን አበይት ነጥቦችን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ በአምስተኛ መደበኛ ጉባኤው የሚኒስቴሩን የስምንት ወራት እቅድ አፈጻጸም ሪፖርት ገምግሟል። ወይንሸት ደጀኔ ዝርዝሩን ይዛለች። አምስተኛ መደበኛ ስብሰባ ነው። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ የሚኒስትሩን የስምንት ወራት አፈጻጸም ለሕዝብ ተወካዮች ምክር ቤት አቅርበዋል። በበጀት ዓመቱ ስምንት ወራት ከወጪ ንግድ ገቢ 2.5 ቢሊዮን ዶላር ገቢ መገኘቱን ሚኒስትሩ ባቀረቡት ሪፖርት አመልክተዋል። የዋጋ ንረትን ለማረጋጋት እንደ ዘይት፣ ስንዴና ሌሎች መሰረታዊ ፍጆታ እቃዎች ከውጭ ሀገር በማስገባት ለተጠቃሚ መቅረቡን የገለጹት በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ ከፍተኛ ጭማሪ ያሳየ ቢሆንም መንግስት የስንዴ ፍላጎት ጉለትን ለመሙላት ግዢ ከተፈጸመው 4 ሚሊዮን ኩንታል ውስጥ 1.7 ሚሊዮን ኩንታል ስንዴ በተቀመጠው የአሰራር ስርዓት መሰረት ለጸጥታ አካላትና ለህብረተሰቡ በመሰራጨት ላይ ይገኛል። ከስኳር አቅርቦትና ስርጭት ጋር በተያያዘ ባለፉት 8 ወራት ከ1.44 ሚሊዮን ኩንታል በላይ ስኳር እንዲቀርብ ተደርጓል። ይህም ከሀገራዊ ፍላጎት አንጻር 42.4% ይሸፍናል። ለአቅርቦት አፈጻጸም ማነስ በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ መናር እንዲሁም የውጭ ምንዛሪ አቅርቦት እጥረት በዋናነት ይጠቀሳሉ። የምክር ቤቱ አባላትም ሪፖርቱን መሰረት በማድረግ የተለያዩ ጥያቄዎችን አንስተው ሚኒስትሩ ምላሽ ሰጥተውበታል። የመንግስት ሰራተኛው የኑሮ ውድነቱ ሊቋቋም አልቻለም። መንግስት በዚህ ጉዳይ ዝምታም መርጧል። ለምን? ዓለም ላይ እስካሌት እያደረገ ያለው የዋጋ ሁኔታ ኢትዮጵያ ላይ ቀጥታ ኢምፖርት የሆነ ኢንፍሌሽን ጫና እየፈጠረ ያለበት ሁኔታ አለ። ይህም ሆኖ ግን መንግስት ቅድሚያ ሰጥቶ ካለው ሪሶርስ የህዝብን የፍጆታ ሚኒመም ፍጆታ ለማሟላት ከፍተኛ ጥረት እየተደረገ ያለበት ነው። ሁለተኛ፣ ዛሬ እኮ ሸማቾች ላይ ስንሄድ 10 ሰዓት 12 ሰዓት ሰልፍ ይዞ 3 ሰዓት ሲሆን እኮ የለም ነው የሚባለው። ምን አይነት የሰው ወሽመጥ እንደሚቆረጠው ለዚህ ምክር ቤት አባል ግልጽ ይሆናል ብዬ ነው የማስበው። ይሄ በደንብ መታየት አለበት። የአቅርቦትን ጉድለት ለማሟላት መንግስት በተለይ ከዘይት ጋር በተያያዘ ቀደም ሲል ተገዝቶ በተለያየ ምክንያት ወደ ሀገር ውስጥ ያልገባ 10.5 ሚሊዮን ሊትር ዘይት በተቻለ ፍጥነት ወደ ሀገር ውስጥ እየገባ ያለበት ሁኔታ አለ። ከፍተኛ የዋጋ ንረት የታየባቸውን የኢንዱስትሪ እቃዎችና የግንባታ እቃዎች ለምሳሌ የሲሚንቶ፣ ብረት፣ ቆርቆሮና ሌሎች ግብአቶችን ዋጋ ለማረጋጋት ሚኒስቴር መስሪያ ቤቱ ምን እርምጃዎችን ወስዷል? አይደለም በሀገር ውስጥ ሲሚንቶ ማቅረብ ለውጭ ሀገር ለመሸጥ የሚያስችል የማምረት አቅም አለን ባሉን ፋብሪካዎች። ችግሩ ከግብአትና ከጸጥታ ጋር የተያያዘ የማምረት አቅማችንን መጨመር አለመቻላችን። ብረት ግን ከዚህ የተለየ ነው። ብረትን ያሉ ፋብሪካዎች 100% ቢያመርቱም የሀገራችን የኮንስትራክሽን ኢንዱስትሪ በሚፈልገው ልክ ብረት ማቅረብ አንችልም። ስለዚህ ከብረት ጋር በተያያዘ የሀገር ውስጥ ፋብሪካዎች እንዲያመርቱ ማድረግ፣ ከውጭም ብረት የሚገባበትን ሁኔታ ማመቻቸት ነው። የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ የተከሰተውን የዋጋ ንረት ለማረጋጋት በትኩረት ሊሰራ እንደሚገባም በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አሳስቧል። የውጭ ንግድ ገቢያችንን ከማሳደግ አንጻር እየተካሄደበት ያለው እንደ ጠንካራ ጎን ማንሳት ይቻላል። እንደ ቁልፍ ተግባር ሚኒስቴር መስሪያ ቤቱ ሊያተኩርበት የሚገባው የኑሮ ውድነትን በተመለከተ ነው። ለሀገራችን የዋጋ ግሽበት ዋነኛ ምክንያት ብለን ልናነሳ የሚቻለው እንደተነሳውም አንዱ በዓለም ደረጃ የተከሰተው ክስተቶች ናቸው። እሱን እንደ
ዓለም ማየት ይቻላል። ሌላው በአገራችን ያሉት ሁለንተናዊ ሁኔታ እንዲሁም በአንዳንድ አሻጥረኞች የሚሰሩ ስራዎች መሆኑ ይታወቃል ማለት ነው። ይህ ችግር ገፍቶ ህብረተሰቡ ላይ ችግር እያመጣ እንደመሆኑ መጠን ሚኒስቴር መስሪያ ቤቱ በተለየ ሁኔታ የመፍትሄ አቅጣጫ በማስቀመጥ ሊሰራበት የሚገባ ጉዳይ ነው። የዋጋ ንረትን ለማረጋጋት ከባለድርሻ አካላት ጋር በቅንጅት እንደሚሰራም የንግድና ቀጠናዊ ትስስር ሚኒስትር ገልጿል። በኢትዮጵያ የተመጣጠነ የምግብ እጥረት አሳሳቢ ሁኔታ ላይ መድረሱን የግሎባል ሃንገር ኢንዴክስ ሪፖርት አመላከተም። በሀገሪቱ ከሚወለዱ 17 ህጻናት የአንዱ ህይወት 5 ዓመት ሳይሞላው ያልፋል ተብሏል። ሰይፉ ገብረ ጻድቅ። ግሎባል ሃንገር ኢንዴክስ የዓለም አቀፉ የረሃብ ምልከታ የአውሮፓውያኑ የ21ን ሪፖርት ይፋ አድርጓል። በምልከታው የኢትዮጵያ 21 ሪፖርት ዙሪያ የፌዴራል መንግስት የስራ ኃላፊዎችና የአጋር አካላት ተወካዮች ውይይት አድርገዋል። ከ116 ሀገራት ኢትዮጵያን በ90ኛ ረድፍ ላይ ያስቀመጠው የምልከታው ሪፖርት የሀገሪቱ የተመጣጠነ የምግብ እጥረት አሳሳቢ የሚባል ሁኔታ ላይ መኖሩን ያመላክታል። ችግሩ በኢትዮጵያ መኖሩን የገለጹት የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ በኢትዮጵያ መንግስት እየተተገበረ ያለው የ10 ዓመቱ ኢኮኖሚ ማሻሻያ እቅድ ይህን ችግር ለመቅረፍ ያስችላል ብለዋል። The government of Ethiopia is currently undertaking a homegrown economic reform and developed 10-year የኢትዮጵያ መንግስት አሁን ላይ በሀገር በቀል የኢኮኖሚ ማሻሻያና ልማት የ10 ዓመት እቅድ ተግባራዊ ያደረገ ነው። አላማው ኢኮኖሚያዊ እድገትና ብልጽግናን በማምጣት የተመጣጠነ የምግብ ዋስትናን ለሁሉም ዜጎች ማረጋገጥ ሲሆን ይህ የችግሩ መፍትሄ እንደሚሆን ይታመናል። ኢትዮጵያ እድሜያቸው 5 ዓመት ሳይሞላቸው ህይወታቸው የሚያልፈው ህጻናት ቁጥር ከፍተኛ ሲሆን ከ17 የተወለዱ ህጻናት ያንዱ ህይወት ያልፋል። በህጻናት መቀንጨንም ሀገሪቱ ከፍተኛ የሚባል ችግር ላይ እንደምትገኝ ነው ሪፖርቱ ያመላክተው። የሀገሪቱ የምግብ ዋስትና ችግርም አሳሳቢ መሆኑን ነው የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን የገለጹት። Our fight against food insecurity and malnutrition or hunger has been challenged by conflict. ችግሩን ለመቅረፍ የምናደርገው ጥረት በአንበጣ መንጋ፣ በአየር ንብረት ለውጥ፣ በኮቪድ የገንዘብ እጥረት ድጋፍ መቀነስ የመሳሰሉት መሰናክሎች ተደቅነውበታል። አሳሳቢ የሰብአዊ ቀውሱ የመጣው በእነዚህ ምክንያቶች ነው። ችግሩ በህፃናት ላይ ጎልቶ እንደሚታይ የተናገሩት በጤና ሚኒስቴር የእናቶች የህፃናትና የወጣቶች ጤናና የስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም እነሱን ማዕከል ያደረገ ስርዓተ ምግብ ሊኖር ይገባል ነው ያሉት። የህፃናት ሞት የህፃናትን የምግብና የስርዓተ ምግብ ጉዳይ ስናሻሽል የዛሬውን የኢትዮጵያ ትውልድ ነገን ኢትዮጵያን የሚሸከሙ ወይም ደግሞ ኢትዮጵያን ወደምንፈልገው ደረጃ የሚያደርሷትን ትውልዶች መገንባት ነው። ለዚህ ትርጉም ያለው ህይወት እንዲኖራቸው የምግብና ስርዓተ ምግብ ላይ በምግብና ስርዓተ ምግብ የበለጸጉ ህፃናትን ትውልድ መፍጠር እንዳለብን እዚህ ላይ ማስገንዘብ ፈልጋለሁ። እንደ አውሮፓውያን አቆጣጠር ከ2016 እስከ 2021 ከነበረው ጋር ሲነጻጸር በኢትዮጵያ የሚያስፈልገው ሰብአዊ እርዳታም 40% ገደማ ጭማሪ አሳይቷል። የገቢዎች ሚኒስቴርና ጉምሩክ ኮሚሽን በጋራ በዋግ ህምራ ለተፈናቀሉ ወገኖች 53 ሚሊዮን ብር የሚያወጡ ድጋፎችን አደረጉ። የተደረገው ድጋፍ የምግብና የተለያዩ አልባሳቶችን ያካተተ ነው ተብሏል። ዘጋቢያችን ፋሲካው ታደሰ ዝርዝሩን ይዟል። የድርቅ አደጋዎች የሚፈራረቁበት የዋግ ኽምራ ብሔረሰብ አስተዳደር ዞን በአሸባሪው ህወሓት ወረራ ከፍተኛ ቀውስ አስተናግዷል። ለወራት በአካባቢው የቆየው ሽብርተኛው ቡድን በነዋሪዎች ላይ አካላዊና ስነ ልቦናዊ ቀውስን አስከትሏል። የወረራው ጠባሳ ግን አሁንም ድረስ የቀጠለ ነው። በቡድኑ ይዞታ ስር የሚገኙ የብሔረሰብ አስተዳደር ዞኑ አካባቢዎችም አሉ። የቡድኑ ጥፋት ሽሽትም ታዲያ ከ60 ሺህ በላይ ሰዎች ተፈናቅለዋል። ወትሮውንም የምግብ ዋስትና ችግሩ በልማታዊ ሴፍቲኔት ፕሮግራም መቃለሉ ግድ በሆነበት አካባቢ እናቶች የተራቡ ልጆቻቸውን ድምፅ መስማት ከብዷቸዋል። ተፈናቃዮቹ ያጋጠማቸው የምግብ እጥረትም አፋጣኝ ርብርብን የሚጠይቅ ስለመሆኑ የብሔረሰቡ አስተዳደሩ ይገልጻል። ለተራቡ ህጻናትና እናቶች መድረስ፣ በሽብርተኛው ቡድን የፈራረሱ የጤና ተቋማትን ማደስም ይገባል ነው የተባለው። ለዚህ ጥያቄ ምላሽ የሰጡት የገቢዎች ሚኒስቴርና ጉምሩክ ኮሚሽን የ53 ሚሊዮን ብር ድጋፍ አድርገዋል። ግብር ከመሰብሰብ ባለፈ በተፈጥሮና ሰው ሰራሽ አደጋዎች ለችግር ለሚጋለጡ ወገኖች ፈጥኖ በመድረስ የህዝብ አለኝታነታቸውን ያሳዩ
ያሳዩት ተቋማቱ የምግብና የተለያዩ አልባሳት ድጋፍን ነው ለዋግ ተፈናቃዮች ያቀረቡት። የገቢዎች ሚኒስትሩ አቶ ላቃያሌው አሸባሪው የህወሓት ቡድን በአማራና አፋር ህዝብ ላይ ታሪክ ይቅር የማይለው ሰብአዊና ቁሳዊ ጥፋት ማድረሱን ተናግሯል። የዋግ ህዝብ በኢትዮጵያ የረዥም ዓመታት ታሪክ ለፍትህና እኩልነት የታገለ ለተፈጥሯዊና ሰው ሰራሽ ችግሮችም የማይበገር ጽኑ ህዝብ መሆኑን በመጥቀስም የህዝብ ሲቸገር ድጋፍ ማድረግ የግድ መሆኑንም አብራርተዋል። የጉምሩክ ኮሚሽነሩ ደበሌ ቃበታም በአማራና አፋር ክልሎች በሽብርተኛው ቡድን ወረራ ለችግር ለተዳረጉ ወገኖች የተለያዩ ድጋፎችን ማድረጋቸውን አንስተዋል። እስካሁንም ኮሚሽኑ ለዋግምራ ብሔረሰብ አስተዳደር ከ115 ሚሊዮን ብር በላይ የሚያወጡ የምግብና አልባሳት ድጋፍ ማድረጉን ነው ያወሱት። በሰቆጣ ከተማ በተደረገው የድጋፍ ርክክብ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች መገኘታቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያሳያል። ተሳሐሩ ፈኢነ ፊ ሰዑሪ በረካ ተናፋቂ ወር የእዝነት የምህረት የበረካ ወር የመልካም ፍሬዎች አርያ በሐላል በጥበብ የሚኖሩ ባንድነት በጀማዓ ወደ ፈጣሪ የወዳጅ ዘመድ ዚያራ የጉርብትና ሀቅ ረመዳን ፍቅር የሚነክስበት መተሳሰብ የሚጠነክርበት ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በግንባታ መጓተት ሳቢያ የህብረተሰቡ የቅሬታ ምንጭ የሆኑ ፕሮጀክቶችን ለማጠናቀቅ በትኩረት እንደሚሰራ የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው ተናገሩ። ርዕሰ መስተዳደሩ በስልጤ ዞን በግንባታ ሂደት ላይ በሚገኙ የንጹህ መጠጥ ውሃ ተቋማት ላይ የመስክ ምልከታ አካሂደዋል። ሚካኤል ገዙ ከስፍራው ተከታዩን አድርሶናል። የክልሉ የስራ ኃላፊዎች የመስክ ምልከታ ካደረጉባቸው መካከል በስልጤ ዞን ግንባታው የተጠናቀቀው የአንጀሌ ላንፍሮ የመጠጧ ፕሮጀክት ይገኝበታል። የአካባቢው ነዋሪዎች ፕሮጀክቱ በግንባታ ሂደት የተጓተተ ቢሆንም አሁን ላይ መጠናቀቁ በቆላማ የአየር ጸባይ ምክንያት የሚያጋጥማቸውን የውሃ ችግር የሚቀርፍ እንደሚሆን ተናግረዋል። የውሃው ችግር በጣም ነበረብን። አሁን ግን ይሄን እያየን ሊቀረፍ ነው። በ12 ሰዓት ወጥቶ በምሽቱ በአንድ ሰዓትና በሁለት ሰዓት ነው የሚመጡት። እርጉዝ ሴቶች፣ ልጆች በጥም በምን በወረፋ ማለት ነው። ይሄን ችግር በጣም ነበረብን። እስከ ማምሻ ድረስ ሳያገኙት ይውሉ ነበር። በዚህ በፊት በጣም ችግር አለብን። የውሃ ችግር በጣም የሚያስለቅስ ችግር ነው ያለብን። አሁን ግን አልሐምዱሊላ ይህን ውሃ ስናይ በጣም ተደስተናል። ግንባታው የተጠናቀቀው የአንጀሌ ላንፍሮ የመጠጧ ፕሮጀክት 182 ሚሊዮን ብር ወጪ የተደረገበት ሲሆን 3 የወረዳና 2 የከተማ አስተዳደር መዋቅሮችን በመሸፈን ከ78000 በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ እንደሚሆን ተገልጿል። የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በክልሉ የተለያየ ደረጃ ያላቸው 26 የንጹህ መጠጧ ፕሮጀክቶች ግንባታቸው እየተከናወነ ስለመሆኑ ተናግረዋል። 26 ፕሮጀክቶች ያው አሁን ግንባታ ላይ ያሉ ናቸው። ከዛ ውስጥ 12ቱን ለማጠናቀቅ አቅደ ነው እየሰራን ያለ ነው። በዚህ ዓመት ከሚጠናቀቁ ፕሮጀክቶች አንዱ አንጀሌ ላንፍሮ ነው። ሌሎች ደግሞ ከዚህ ጋር ግንባታቸው የተጠናቀቁ ወደ 8 ፕሮጀክቶች አሉ። ሌላው የስራ ጉብኝት የተደረገበት የዳሎቻ ከተማ የንጹህ መጠጧ ፕሮጀክት የግንባታ ስራው በተያዘለት ጊዜ እየተከናወነ እንደሚገኝ ኢንጂነር አክሊሉ ገልጸዋል። ይህ ፕሮጀክት ባለፈው መስከረም ነው ወደ ግንባታ ያስገባ ነው። አጠቃላይ የፕሮጀክት ኮስቱ ወደ 122.3 ሚሊዮን ብር ነው። ወደ 33 ሺህ ህዝብ ተጠቃሚ የሚያደርግ ነው። የዚህን የዳሎቻን ከተማ ውሃ ለሚቀጥሉት 10 ዓመታት ፉል ለማድረግ ነው ሳፕላይ ለማድረግ ታሳቢ ተደርጎ ዲዛይን ሆኖ ወደ ኢምፕሊሜንቴሽን ገብተዋል።
የፕሮጀክቶቹ አፈጻጸም ደረጃን ተዘዋውሮ የተመለከቱት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በግንባታ መጓተት ምክንያት የቅሬታ ምንጭ ሆኖ ፕሮጀክቶችን ለማጠናቀቅ በትኩረት እንደሚሰራ ገልጸዋል። ህዝቡ ጋር ባደረግናቸው ምክክሮችም ጎልቶ የተነሳ ጉዳይ ረጅም ጊዜ ያስቆጠሩ መሰረተ ልማቶች ወደ መልካም አስተዳደር ችግር ወደ መሆን እየተሸጋገሩ እንዳሉ ህዝቡ ቅሬታውን በሰፊው ሲገልጽ ነበረ። የሆነ ሆኖ ግን የተጀመሩ ስራዎች ማለቅ ስላለባቸው እዚህ ላይ አተኩረን እንስራ ብለናል። እንዳያችሁት ዛሬ ባየነው ተስፋ ሰጪ የሆኑ እንቅስቃሴዎች እያደረግን ነው ያለ ነው። ከጉብኝቱ መልስም እያንዳንዱ የተነሱ ጉዳዮችን ለመፍታት እንሰራለን። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ስልጤ ዞን ወራቤ። በጣም ደስተኛ ነኝ። ራሴን ወደ ፈለኩት መንገድ ማድረስ ይችላል። ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። በዚህ በአዲስ አበባ ከተማ ከቅርብ ጊዜያት ወዲህ ከዋናው የአስፋልት መንገዶች ጎን ለጎን የእግረኛ መንገዶች እየተገነቡ ይስተዋላል። ነገር ግን አብዛኞቹ እየተገነቡ ያሉት የእግረኛ መንገዶች በተለይም አይነ ስውራንን ያማከለ አለመሆናቸው ተደጋግሞ ይነሳል። በዋነኛነት ለአይነ ስውራን ተብሎ የእግረኛ መንገዱ መሀል ላይ በቢጫ ቀለም የተሰሩ የእግረኛ ንጣፎች ላይ አይነ ስውራን ለከፋ አደጋ የሚያጋልጡ የግንባታ ችግሮችም ይስተዋላሉ። ከነዚህም መካከል በመንገዶች መሀል ላይ የኤሌክትሪክ ምሰሶ መትከል፣ ጉድጓዶች መኖርና ሌሎች መሰል ችግሮች በተለያዩ ጊዜያት አይነ ስውራንን ለከፋ የአካል ጉዳት ብሎም እስከ ሞት የሚያደርስ አደጋ ጋርጦባቸዋል። ዘጋቢያችን ዮሐንስ ፍስሐ መሰል ተደጋጋሚ አደጋዎች ያጋጠሙት ሰለሞን ታምሩ የተባለ አይነ ስውርን አነጋግሮ ተከታዩን ዘገባ አጠናቅሯል። እንከታተለው። ከተማችን ላይ በጣም ብዙ ቦታ እነዚህ ቢጫ መስመሮች ተገንብተዋል። ግን በጣም እርግጠኛ ሆኛ ፌም ሞልች የምናገር 20% እንኳን አይሞላም ከተሰራው ዛሬ ላይ ንጹህ መንገድ የምናገኘውና ኦልሞስት ሁሉም በሚባል ሁኔታ ተቆፍረዋል። ወይ የመብራት ፖል ወይ የውሃ የስልክ ፖል ተገጥሞባቸዋል። አለበለዚያ ትልልቅ የፍሳሽ ማስወገጃ ጉድጓዶች ተከፍተውባቸዋልና አንዳንድ ቦታ ላይ ቢጫውን እንኳን መስመር ይዘን ስንመለከት በምንሄድበት ሰዓት የፍሳሽ ማስወገጃው ይሄ በኮንክሪት የሚሰራው ከጉድጓዱ በላይ ወደ ላይ ከፍ ብሎና በጣም ያደናቅፋል። አደናቅፎ ወደፊት የሚደፋ ያህል ነውና እነዚህ ነገሮች በአጠቃላይ ስንመለከታቸው ያለመናበብ እነዚህ መስሪያ ቤቶች የባለድርሻ መስሪያ ቤቶች እርስ በርሳቸው ያለመናበብ ችግር ስላለባቸው ነው ብዬ አምናለሁ። እኔ ከፖል ጋር መጋጨት በጣም በተደጋጋሚ የሚያጋጥመን ነው ቢጫውን መስመር ይዘን ስንሄድ። ከዛ ውጪ ከአረንጓዴ ተክሎች ጋር በተገናኘ በአንድ ወር ጊዜ ውስጥ 3 ጊዜ 6 ኪሎ አዲስ አበባ ዩኒቨርሲቲ በመማርበት ሰዓት ከ6 ኪሎ አዲስ አበባ ዩኒቨርሲቲ በመማርበት ሰዓት ከአንደኛ በር ከአምስተኛ በር ወጥቼ ወደ ላይ በመመጣ ሰዓት ወደ ጎን የተኛ ዛፍ ቢጫዋን ይዤ እየሄድኩኝ በአንድ ወር ጊዜ 3 ብቻ አይኔ መቶኛል እዛ አካባቢ እና በጣም ከባድ ነበር ህመሙ። ከዛ በኋላ እንደውም በቃ ሐኪሜን ሳማክር በቃ ሁልጊዜ መነጽር አድርገህ ተንቀሳቀስ የሚል ምክር ነበር የሰጠኝና አርጌ መነጽር አላረግም ነበር ዝም ብዬ ነበር የምንቀሳቀሰው በዛ ምክንያት። ከዚህ ጉዳይ ሳንወጣ ታዲያ የእግረኞች መንገድ ሲገነባ መሀል ላይ በቢጫ ሸክላ የሚካተተው የአይነ ስውራን መራመጃ መስመር ለአደጋ በሚያጋልጥ መንገድ ጉድጓድ ሳይደፈን ወይንም ፖል ተተክሎበትም ይታያል። የኢትዮጵያ ቴሌቪዥን ተገቢውን ቁጥጥርና እርምጃ በአፋጣኝ ለምን አይወሰድም ሲል ከአዲስ አበባ መንገዶች ባለስልጣን የምህንድስና ሬጉላቶሪ ዘርፍ ምክትል ዋና ዲሬክተር ኢንጂነር ታከለ ሉሏን በስልክ ጠይቋል። የሰጡንን ምላሽ ደግሞ ተከታተሉትና እንመለሳለን። ምናልባት አዳዲስ የተገነቡት የእግረኛ መንገዶቻችን ውስጥ እያንዳንዱ በተለይ ለአይነ ስውራን ተደርጎ በቢጫ ታይልስ የተሰሩት ላይ ከፖሎቹ ነጻ በሆኑበት ለእነሱ ምቹ በሆኑ ነው እየተገነቡት ያለው።
ነገር ግን አንዳንድ ቦታዎች ላይ ይሄ የእግረኛ መንገድ ላይ ሁሉም የመሰረተ ልማት ገንቢ ተቋማት የራሳቸውንም መስመር በዛው ስለሚሰሩ አንዳንድ ጊዜ መንገዶቹ የሚቆፋፈሩበት ሁኔታ ስላለ ያንን ለዛ ፓይለቶች የሚነሱበት እና ምቹ የማይሆኑበት ሁኔታ አለ። ግን በፍጥነት ተመልሶ የሚገነቡበት ሁኔታዎች ነው ያሉት። አንዳንድ ቦታ ላይ የማኖል ስርቆት ይሄ የማኖል ከፈር ስርቆት ይሄ ስነሳ የማኖሎቹ ክፍት የሆኑበትና ለአይነ ስውራንም አደጋ የሚደርስበት ሁኔታ አለ። ይህኛንም የምንመለከተው አካል ጋር እየሰራን ያለበት ሁኔታ አለ። ነገር ግን በአጠቃላይ የኤሌክትሪክ ፖሉም የቴሌም የሌሎቹም መሰረተ ልማት ገንቢ ተቋማት ለአይነ ስውራን ተብሎ የተለያዩ ቦታዎች ላይ በተለየ ሁኔታ ከየትኛው ኮንስትራክሽን ነጻ በሆነ ምንም አነፎን ምንም አነፍ ጉዳን እንዳይኖር ተደርጎ ነው ተለይቶ የሚቀመጠው። እግረኛው ለነዛ ብቻ ሰው ለእግረኛው ጽዱ ነው የምናደርገው ማለት ነው። ኢቭን በግንባታ ጊዜም ቢሆን ማለት ነው። እነዛ አይነት ችግሮች ካሉት ግን አይተን የማስተካከያ እርምጃ የምንወስድ ይሆናል ማለት ነው። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናዎቻችን እንደቀጠሉ ናቸው። አበይት ነጥቦቹን በድጋሜ ላስታውሳችሁ። አሁን ደግሞ የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ስፔን ለዩክሬናውያን ስደተኞች እየሰጠች ያለውን አገልግሎት ለሌሎችም ሀገራት ስደተኞች ልትሰጥ እንደሚገባ በሀገሪቱ የሚገኙ ስደተኞች ጠየቁ። ከኢቲቪ ዜና 57 ጋር ናችሁ። ካፍታ ቆይታ በኋላ ስንመለስ ከፍተኛ የትራንስፖርት ችግር በሚስተዋልበት በዚህ በአዲስ አበባ ከአራት የትራንስፖርት ፈላጊ ዜጎች አገልግሎቱን የሚያገኙት ሁለቱ ብቻ ስለመሆናቸው የሚተነትን ዘገባ ይዘን እንመለሳለን። ኤችአር 6600 ረቂቅ ሰነድ እንዲጸድቅ ግፊት እያደረጉ የሚገኙት የምዕራባውያን ቡድኖች በራሳቸው ስልጣናቸውን በመጠቀም በሙስናና ሌሎች ወንጀሎች የተዘፈቁ ስለመሆናቸው በካሊፎርኒያ ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ገለጹ። የምዕራባውያንን ጥቅም የሚያስጠብቅና የተዳከመ ኢኮኖሚ ያለው መንግስት እንዲኖር ለማድረግ የሚያደርጉትን ጥረት ለማጋለጥ መተባበር ያስፈልጋልም ብለዋል። ፋሲካሊ አያሌው ኢትዮጵያ ነጻና ጠንካራ ኢኮኖሚ መገንባቷ ስጋት የፈጠረባቸው ምዕራባውያን ሀገሪቱ ለሰላም ያደረገችውን ጥረት ወደ ጎን በመተው ኤችአር 6600 ረቂቅ ሰነድን ለማጽደቅ የሚያደርጉት ጥረት የሀገሪቱን ኢኮኖሚ በማዳከም የምዕራባውያንን ጥቅም የሚያስጠብቅ መንግስት እንዲኖር ያለመ እንደሆነ በካሊፎርኒያ ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ይናገራሉ። ታዲያ ይህ ሰነድ እንዲጸድቅ እየተንቀሳቀሱ የሚገኙ ባሏቸው የኮንግረስ አባላት ላይ በወጡት ሪፖርት ላለፉት በርካታ ዓመታት እንደ ፍላጎታቸው የሚያዙት መንግስትና የተዳከመ ኢኮኖሚ ያላት ሀገር እንድትኖር ለማድረግም በርካታ ጥረቶችን ሲያደርጉ ቆይተዋል ብለዋል። እነዚህ በኢትዮጵያ ላይ የኢኮኖሚ ጫና የሚያሳድሩ ረቂቆች እንዲጸድቁ ግፊት እያደረጉ የሚገኙ የኮንግረስ አባላት ስብስብ ስልጣናቸውን የግል ጉዳያቸውን ማስፈጸሚያ ለማጭበርበርና ሙስና የሚጠቀሙ ለመሆናቸው በማስረጃ አስደግፈው በጽሁፋቸው አስፍረዋል። እነዚህ አካላት ሀገርን ይመራ በነበረበት ወቅት ከህወሓት የሽብር ቡድን ጋር ጥብቅ ቁርኝት የነበራቸውና አሁንም የሀገሪቱን የሰብአዊ መብት አያያዝ ምክንያት በማድረግ የሀገርን ሉዓላዊነት ለመድፈር እንደ ምክንያት መጠቀማቸውን እናስተውላለን ነው ያሉት ፕሮፌሰር አለማየሁ። ከነዚህ ውስጥ አንዱ ናቸው ያሏቸው ሴናተር ቴፍሎን ዶን ላለፉት 7 አመታት በበርካታ የጉቦና ማጭበርበር ወንጀሎች የሚጠረጠሩ የሰዎችን ግላዊ የኢንተርኔት መረጃዎች ስርቆትም ጭምር የሚወነጀሉ ናቸው። የኮንግረሱ የውጭ ጉዳይ ኮሚቴ ሊቀመንበር የሆኑት ግሪጎሪ ሜክስም እንዲሁ የኤችአር 6600 ረቂቅ ሰነድ ካለምንም ውይይት በኮሚቴው ስም እንዲወሰንበት ያደረጉ ሌላኛው አጭበርባሪ ናቸው ይሏቸዋል።
ከኚህ ግለሰብ ጋር በመሆንም ረቂቅ ሰነዱ እንዲጸድቅ ግፊት አድርገዋል፣ በገንዘብም ደግፈዋል የሚባሉት የኮንግረስ አባል ቶም ማሊኖውስኪን ጨምሮ ሴናተር ክሪስ ኩንስና ሌሎች በዚህ የአጭበርባሪዎች ቡድን ውስጥ አሉበት ያሏቸውን ግለሰቦች በኢትዮጵያ የሚኖረው መንግስት ለምዕራባውያን ጫና የተመቸ እንዲሆን ለማድረግ በሚያደርጉት ጥረት የሀገሪቱን ኢኮኖሚ ለድቀት፣ በርካታ ዜጎችንም ለስቃይ ለመዳረግ ግፊት እያደረጉ ይገኛሉ ብለዋል። ታዲያ የምዕራባውያንን ጥቅም የሚያስጠብቅና የተዳከመ ኢኮኖሚ ያለው መንግስት እንዲኖር ለማድረግ የሚያደርጉትን ጥረት ለማጋለጥም መተባበር እንደሚያስፈልግ የፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም በጽሑፋቸው አስፍረዋል። አንድ መቶ ዓመት በተሻገረ የገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታ አሉ። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። ተመልሰናል። አሁን ደግሞ ከውጭ የመረጥነውን ጉዳይ